በኦኤምኤን ጎላ ፌደራልዝም በተሰኛ ሳምንታዊ ፕሮግራም ላይ ትንታኔ የሰጡት ምሁራኑ ከሶስት አስርት ዓመታት በፊት ተመሳሳይ የእኩልነትና የራሳቸውን እድል በራሳቸው የመወሰን መብት ጥያቄን ያነገቡ 17 የፖለቲካ ኃይሎች ከመንግስት ጋር ጦርነት ውስጥ ነበሩ ብለዋል በውይይቱ ላይ የተሳተፉት በሀረማያ ዩኒቨርሲቲ የህግ መምህር አቶ ሱልጣን ቃሲም ምሁራን የኢትዮጵያ ፌዴራል ስርዓት የተመሠረተው አንድ ላይ በመምጣት ከሚንግ ቱጌዘር በሚባል አካሄድ መሆኑን ጠቅሰው ኢትዮጵያ ለሀፍታ አንድ ሀገር ፈርሳ ነበር የሚል ትንታኔ መኖሩን ገልጸዋል የደርግ መንግስት መውደቁን ተከትሎ አገሪቱ ህገ ወጥነት ውስጥ ገብታ ነበር ያሉት አቶ ሀብታሙ አቢነው በኩላቸው በወቅቱ የተለያዩ የፖለቲካ ኃይሎች መካከል ድርድር ተደርጎ በሽግግር ቻርተሩ የራስን እድል በራስ የመወሰን መብታቸውን መተግበር መጀመራቸውን አስታውሰዋል ከዚህ በፊት በተደጋጋሚ በመልክዓ ምድር አከላለል አገሪቱን ለመምራት መሞከሩን ያስታወሱት አምባሳደር እውነቱ ብላታ ደበላ ቢሮክራሲ አስተዳደር ብቻ የህዝብን ጥያቄ መመለስም ሆነ ማስቀረት አልቻለም ብለዋል እነዚህ ኃይሎች የነበራቸው ጥያቄ ምላሽ ማግኘት የሚችለው በዚህ አግባብ ነው በሚል የአሁኑ የፌዴራል ስርዓት መቋቋሙንም ምሁራኑ ገልጸዋል በአገሪቱ አሁን በህገ መንግስት ደረጃ የፌዴራል ስርዓት አለ ቢባልም በተጨባጭ ግን ስርዓቱ እየተገበረ አለመሆኑን ምሁራኑ አብራርተዋል የብሔር ብሔረሰቦች ጥያቄ ምላሽ አለመስጠት ለኢትዮጵያ የአማራጭ ጉዳይ አይደለም የሚሉት ምሁራኑ ኢትዮጵያ እንደ ሀገር ለመቀጠል የፌዴራል ስርዓቱ ወሳኝ መሆኑን አብራርተዋል በአሳደር ብላታ የአገሪቱ ህገ መንግስትና የፌዴራል ስርዓቱ በአንድ ወገንና በአጭር ጊዜ የመጣ ስርዓት አይደለምም ብለዋል የቀድሞ የፌዴሬሽን ምክር ቤት ጽህፈት ቤት ኃላፊ አቶ ሀብታሟ ቢኖ በኩላቸው በአገሪቱ ውስጥ የ የፌዴራል ስርዓት እውቀትና አረዳድ ዝቅተኛ ነው ይላሉ በሌላ በኩል ህገ መንግስቱን ሆነ ብሎ ወደ ጎን ለማለት አካሄድ መኖሩንም ተናግረዋል በኢትዮጵያ ውስጥ በህገ መንግስቱ አግባብ ክልሎች ቢኖሩም በህግ አግባብ የተረጋገጠ ወሰን እንዳይኖራቸው መደረጋቸውን አቶ ሀብታሙ ገልጸዋል ለአብነትም የኢትዮጵያ ካርታ ስራ ድርጅት በተደጋጋሚ ለፌዴሬሽን ምክር ቤት የክልሎች ወሰን በካርታ እንዲጸድቅ ጥያቄ ቢያቀርብም ምላሽ አለመሰጠቱን አቶ ሀብታሙ አቢነው ተናግረዋል